የቪዲዮዎቻችንን ኦዲዮ ኳሊቲ እንዴት ማሻሻል እንዳለብን ዛሬ አብረን ያለን አብራችን ቆዩ። ሰላም እንዴት ናችሁ? ስለ ኦዲዮ ኢምፕሩቭመንት ከመውራታችን በፊት ወይንም ኦዲዮችን እንዴት ማሻሻል እንዳለብን ከመውራታችን በፊት በሳውንድና በኦዲዮ መካከል ምን ልዩነት እንዳለ አብረን እንይ። ሳውንድ የምንለው በማንኛውም አይነት ርግብግቢት የሚፈጠር ማንኛውም ድምጽ ማለት ነው። ድሮ 6 እና 7ኛ ክፍል ያለን ድምጽ እንዴት እንደሚፈጠር በቫይብሬሽን ጠረጴዛ ላይ ማስመሪያ ያደረግን ሞክረናል። ስለዚህ በማንኛውም ርግብግቢት የሚፈጠርን ድምጽ ሳውንድ ብለን እንጠራዋለን። ኦዲዮ የምንለው ደግሞ በማንኛውም ሰው ሰራሽ በሆኑ ዲቫይሶች ውስጥ የገባው ሳውንድ ፕሮሰስ ተደርጎ ኢንፎርሜሽን ለመስጠት ሂስትሪ ለመንገር እንዲሁም ደግሞ ፊሊንጎችን ለማስተላለፍ እንችላለን። በአንደኛነት ጸጥ ያሉ ቦታዎች ላይ መቅረጽ ነው። ይህ ለምንድን ነው የሚጠቅመን? የተለያዩ ባክግራውንድ ቮይሶች ወደኛ ቪዲዮ ድምጽ ውስጥ እንዲገቡ ስለማያስፈልግ ጸጥ ያሉ ቦታዎችን መርጦ መቅረጽ ይቻላል። እንግዲህ በተለያየ የኑሮ ሁኔታ ውስጥ ብንሆንና ጸጥ ያሉ ቦታዎችን ማግኘት ካልቻልን ጸጥ ያሉ ሰዓቶችን መጠበቅ እንችላለን ማለት ነው። ለምሳሌ ይሄን ቪዲዮ በመቀርጽ ሰዓት እንግዲህ ሰዓቱ 5:45 ነው፣ ለሊት ነው። ሁሉም ሰው ተኝቷል። ሚረብሽኝ ድምጽ አይኖርም። አልፎ አልፎ ያው አካባቢያችን ላይ የሚያልፉ ውሾች ጩኸት ይሰማኛል። እነሱ ጸጥ እስኪሉ ጠብቄ ቀርጻለሁ። በተጨማሪም ያው እንደሚጠብቁኝ በማሰብ በሁለተኛነት ቮካል ፕሮጀክሽናችንን መጨመር ወይንም ጮክ ብሎ ማውራት ማለት ነው። ብዙ ጊዜ ያው ካሜራ ፊት ሆነን በመናወራ ጊዜ የመጀመሪያችን ከሆነ ካሜራ ፊት ማውራት የመፍራት ነገር ሊኖር ይችላል። ሰዎች ይሰሙናል፣ እንረብሻለን ብለን ስለምናስብ ቮካል ፕሮጀክሽናችንን እንቀንሳለን ወይንም ድምጻችንን እንቀንሳለን። ስለዚህ በመንቀርጽ ጊዜ በጣም ጮክ ብሎ ማውራት፣ በደንብ አድርገን እንዲሰማ አድርገን ማውራት የካሜራችን ኦዲዮ ሪከርደር በቂ የሆነ ድምጽ እንዲያገኝ ስለሚያደርግ በቀላሉ ኦዲዮአችን ክሊን ሆኖ እንዲሰማ ይሆናል። ስለዚህ ቪዲዮዎች ፊት ለፊት ሆነን በምንቀርጽ ጊዜ ጮክ ብሎ ኦዲየንስ እንዲሰማ አድርጎ መቅረጽ ማለት ነው። በሶስተኛነት ወደምንቀርጽበት ዲቫይስ ቀረብ ብሎ ማውራት ማለት ነው። አሁን ደግሞ እየቀረጽኩ ያለሁት በምቀርጽበት ዲቫይስ ነው። ድምጼን እየቀረጽኩ ያለሁት 20 ሳንቲም ወይንም 30 ሳንቲም አካባቢ ርቀት ላይ ሆኜ ነው። እንደምታዩት እየራኩኝ በመጣው ቁጥር ድምጹ እየቀነሰ እንደሚመጣ ነው። ሲግናሉን ያያየው ስለሆነ ይታያል። ስለዚህ ወደምንቀርጽበት ዲቫይስ ሞር መቅረብ እንችላለን ማለት ነው። ይሄ ለምን ይጠቅመናል? ያው የሚቀርጸው ዲቫይስ በቂ የሆነ ሳውንድ እንዲያገኝ ስለሚረዳው ሳውንዳችን ሞር ክሊን ይሆናል ማለት ነው። በአራተኛነት ኦንቦርድ ካሜራ ሪከርደር ላይ የሚገኙ ማይኮችን መጠቀም ነው። እነዚህ ማለት አካባቢያችን ላይ በመናገኘው ስልኮች፣ ካሜራዎች እንዲሁም የተለያዩ ሪከርዲንግ ዲቫይሶችን በመጠቀም ቮይሶቻችንን መቅዳት እንችላለን። የታያችሁ አላቅም፣ እዚህ ጋር እንደምታዩት ማይክ ፒን አለች። እሷን በመጠቀም ቮይሳችንን መቅዳት እንችላለን። ለምሳሌ አሁን እየተጠቀምኩ ያለሁት የስልኬን ማይክ ነው። ስለዚህ ልዩነቱ እናንተ ታውቃላችሁ። ስልኩ ላይ ኦንቦርድ የሆነ ማይክ አለ፣ ያው ጥራቱ የሚታይ ነው። ስለዚህ ስልካችን ላይ ያለ ማይክ መጠቀም እንችላለን። አንድ የሚገርም ቲፕ ልንገራችሁ። እንደምታዩ እንደ ፖፕ ፊልተር የምጠቀመው ነገር ስለሌለኝ ካልሲን ተጠቅሜያለሁ ማለት ነው። ካልሲያችንን እንደ ፖፕ ፊልተር መጠቀም ከሌላ አካባቢ የሚመጡ ኖይሶች ወይንም የሚረብሹ ድምጾች ካሉ ወደምንቀዳው ድምጽ እንዳይገባ ያደርግልናል። ስለዚህ እቺን ቲፕ መጠቀም ትችላላችሁ። ዩቲዩብ ላይ ኦዲዮ ኳሊቲያችን ሞር ኢምፕሩቭ እንዲያደርግና የተሻለ ድምጽ እንዲኖረን የሚያደርገው ወይንም እንድንጠቀመው የሚመከረው ነገር ላቫላየር ማይክ ነው። ያው እንደምታዩት 360 ዲግሪ እንዲቀርጽ ወይንም ሳውንድ እንዲኖረው ኖይስ ሪዳክሽን እንዲኖረው ተደርጎ የሚሰራ ላቫላየር ማይክ አይነት ነው። ያው ለጀማሪዎች የሚመከር ነው። የራሷ የሆነ ክሊፕ አላት። ስለዚህ ቲሸርት ወይንም ሸሚዛችን ላይ በማያያዝ ሱፐር ክሊን የሆነ በጣም ከምታስቡት በላይ ጥርት ያለ ድምፅን በቀላሉ ማግኘት ትችላላችሁ ማለት ነው። አካባቢያችን ላይ ትራሶች፣ ፎጣዎች እንዲሁም መሰል ስፖንጂ የሆኑ ነገሮች በማድረግ ሪቨርቤሽን እንዳይኖር ማድረግ እንችላለን። ያው እንደምታውቁት የተለያዩ የሙዚቃ ስቱዲዮዎች ውስጥ ስፖንጆች ይሰቀላሉ ወይንም አኩስቲክ ትሪትመንቶች ይደረጋሉ። ይሄ ለምንድን ነው የሚጠቅመው? ያው ድምጾች ተጋጭተው ተመልሰው ሪቨርቤሽን እንዳይኖር ነው የሚጠቅሙት። ስለዚህ እንዲህ በማድረግ እንግዲህ ድምጻችን እንዳይረበሽ ወይንም ኦዲዮአችን እንዳይረበሽ ማድረግ እንችላለን ማለት ነው። የዛሬን አበቃው። በዛሬ ቪዲዮ እንዴት የተሻለ ኦዲዮ ማግኘት እንደምትችሉ ጠቃሚ መረጃ እንዳቀበልኳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች በመለቅ ጊዜ እንዲደርሳችሁ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቻው።